እንዴት ነው አማረብኝ? እኔ ማትልም እንዴት እንደው አንቺ አመረ ለመታየት ግድኔ ጁንያ መልሳለብኝ እንዴ? እና ጁንያ የለበሰ ነው የምትወጁ ይያልከኝ ነው? አዎ ይያልኩ መሆኑ ነው። ይቻወኩሽ ናኩሽ በጣም በስታለች። መቼም እዚህ ሰፈሩ ድድ ማስጫ ሄዶ ለመቀመጥ ሱፍ መልበስ የሚያስፈልግ አይመስለኝም። አስኑ እንዴት ነው እንዳል ግምትሽ ሁሌ ትክክልና እውነት ናቸው እንዴ? ታዲያስ ለምን ታዲያ ቤቲንግ መቁረጣት ጀመሪ? ሁሌ ነበር ኳስ መተበያው። እንዶ በርሶ ቤት አሁን አሹፎ ሞተዋል። መሞቱንስ ቆሜ ያያየሽ ነው ያውም ከነድሮ ውበቴ እና ወዘናዬ። ኦቴ አለ ጃማይካ ኬንያ ሳላለ በሉ በሉ ስራዬን ትቼ ከርሶ ጋር ስከራከር የጣርኩት ሩዝ እንዳይበስልብኝ እንዳያርብኝ። የዚህ ሀገር ሴቶች እኮ በጣም ነው ግርም የምትሉኝ። እንዴት? ስሚ የጃፓን የቤት ሰራተኞች ምሳቸውን በአምስት ማንኪያ ሩዝ ነው ጥንቅቅ አድርገው በልተው የሚጨርሱት አላችሁ። የእኛ ሀገር ሴቶች በሰለ ለማለት 14 ማንኪያ ትቀምሳላችሁ፣ ቀዘቀዘ ለማለት 26 ትበላላችሁ፣ ጨዋለው የለውም የሚለውን ለማረጋገጥ 28 ትበላላችሁ፣ ብላ ለማለት 30 ትጎርሳላችሁ። እንዲህ እየተበላ እንዴት ይሆናል? ይገርምሻል፣ አንድ የማውቃት ኮሪያዊት ሴት ነበረች። አቤት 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 እሩዝዋ እንዴት እንደሚጣፍጥ ልነግርሽ አልችልም። እውነትህን? ታዲያስ እንዲህ ናትና አስናቁ። አረ ቆይ ቆይ፣ ከኔ ውጭ ሚስት እንደነበረ ለምንድን ነው ያነገርከኝ? እኔ እኮ አሁን አሁን ለምጄ ነው እንጂ ድሮ እኮ አለ አይደል? አይናፋር ነኝ እኔ። ምን እንደ እኮ የሀበሻ ወንዶች ግርም እትሉኛላችሁ። ወሩን ሙሉ ምስርና ሽሯችሁን ስትበሉ ትከርቡና ሰራተኛ ስታገኙ የፈረንጅ ምግብ መስራት ትችያለሽ የምትሉት ነገር እኮ ነው እንደሚገርመኝ። ፈረንጅ ስለሆን ነ የወላ ረጋ መሆንና መመኘት ይለያያል። እኔ የምለው ምን ሰራተኛዋ የት ሄዳ ነው ዛሬ አንቺ ቤቱን እንደዚህ ጉድ ጉድ የምትይበት? ተባረረች እኮ። ለምንድን ነው የምትባረረው? ይሄ ጉዳይ እንደ ባል እንዳባወራ አይመለከተኝም እንዴ? የወጥ ቤቱ ጉዳይ ነን መሰለኝ የሚመለከተው። ለምን እንዴት እንደተባረረች ለምን እንደተባረረች ማወቅ የለብኝም? እንደ አንድ አባወራነቴ ይቅርታ፣ እሱን ማወቅ ነበረብን። ኦኬ፣ አሁንስ ማወቅ ይችላል? በቃ ስራ ስለማትችል እንጂ ምን ሆነሻል? ስራዋን የማውቀው አንቺ ነሽ እኔ? ምን አይ ነው እሱ ማለቴ ሙያዋን ነዋ። በርበሬ እንደማታበክን ሽሮ ተደብቃ እንደማትልስ አንቺ ነሽ ያው የምታውቂው። አንተ የትኛውን ሙያውን ነው የምታውቀው? ምን ሆነሻል አስኑ? እንዲህ ሲቀርብልኝና ሰበላ ነዋ። አዎ ትሰማለህ፣ እንደውም ይሄ የምሰራልህ ሁሉ ሊቀር ይችላል። እኔ በቃ እንደው ህግ ላክብር ብዬ እንጂ ልትወው እችላለሁ። የምን ህግ ነው የምታከብረው አንቺ? እንዴ ሴት ልጅ ባሏን ሰርታ መመገብ አለባት የተባለው ነው። ምክንያቱስ? ማንኛውም እስረኛ መመገብ ስላለበት ነው። እሰይ ስድብም ጀምረሻል ጭራሽ። እኔ እስረኛ? አዎ እስረኛ እንዳልሆንክ ማሳወቅ ከፈለግ እንደ አሳሪ ወንዶች ወጥተህ መጋበዝ በቃ። ረፍ አላረጋ አረጋዬ ስሞትል እንደ ውሰድና እስቲ እንደ ክትፎ ጋብዘኝ። ምን? አዎ ምን አለበት ክትፎ ጋብዘኝ። እንደው አስናቁ እንደው ሌላ ተይው፣ አሁን እንለያይ የሚል ጥያቄ ማቀረብ እኮ ይሻላል ከዚህ። እንዴት በዚህ ሰዓት ክትፎ ጋብዘኝ ይባላል? ነውር አይደል? እንደው እሺ ብዬ በወስድሽ እንዲ ትለዋለሽ ይወጥልሻል። እንዴ ግጥም አድርጌ ነው። ተይ እንጂ ስንቴ ሆቴል ሄደን እንዳግደረደርሽኝ እንዳትረሽው እንጂ። እንዴ እኔ አስናቁ? አይ እኔ አረጋ። ወይ አረጋ፣ ትዝ ይልሃል አንድ ጊዜ የሸክላ ጥብስ ካልጋበዝኩሽ ብለህ ወስደህ አዘህ ያዘዝክበትን ቁጥር ረስተህ አስተናጋጁ 108 አረ 108 ብሎ ሲጠራ ያዘዝከውን ቁጥር ረስተው ሰውየው ተናዶ መጨረሻ ላይ ልበላው ነው ሲል ከመጸዳጃ ቤት ዘለውተ እንዳትበላው በሕግ አምላክ እንዳትበላው ብለህ ያሳፈርከኝን ትረሳዋለህ? አረሳውም እኔማ።
እንኳን አዋረድኩሽ እሰይ ነው ይብላይ ላንተ እንጂ እኔስ ቤቴ ሰራውተን ቆንጆ ይርስ በልቻለሁ እንደውም ከዚህ በኋላ ይውል ቅርጼን ለመጠበቅ እስሊም ገርል ለመሆን እንደውም አልበላ አሰናቆ አሰነይ ወይ እኔም ብለው እንደውም መብላት ፈልገሽ መቀነስ ፈልገሽ ይቻላል እንዴ አይስማማም እኮ እዚ የቀነሱ እዚ ከከተቱ ሌላ ነው እጅ ይሳስ ወንድም የደና አርገ ጠረገው እንጂ እንዴ ከዚህ በላይ ከጠረኩት እኮ ቀለሙ እንዳይለቀብዬ ነው አሃ መቀለድህ ነው ኮሜዲያም አልበል አረ መች እንዳስቀቡት አላቅም ቀለሙ እኮ ላይ ላይ ነው ኦኬ ታዲያ እንደሱ አትልም እንዴ በቃ ቀለም መቀባቱን ተው ይሻላል አይ ለምን ሲደረብበት እኮ በጣም አሪፍ ነው የሚሆነው ተው አልኩ እኮ አይ ቀለሙ ከተደረረበ ባለቤቱ ይደብረዋል እንዴ ጋሽ ተከራይተው ነው እንዲያደረጉት አዎ ጫማ መከራየት ተጀመረ አልሰማህም እንዴ አልሰማውም ነበር ተጀምሯል እኮ እንዴ ያው የኮንዶሚኒየም ኪራይ ጣራ ነካ እንደምታቀው እንግዲህ በወር 10 ሺህ ብር ከመትከፈል እቺን ተከራይና ጫማህን በ5 ሺህ ብር ወሯን ትገላገላለህ ከወር እስከ ወር በየመንደሩ እየዞርክ ባጋጠመህ ደሞ ይወል አንበሳ አውቶቡስ ቁጥራን እየቀያየርክ ሰፈርም ተለምዳለህ እግዚአብሔር ከረዳ አንድ ቤትም ታገኛለህ በዚያው ተጠቃልላለህ ያን ይሄ ያብድ አሰብ ያባት ያምላክ ያሳብድ ወይዬ ሀቢቢቲ የደረሳችሁ እየመጣሁን ነው ሽማግሌዎቹን እየጠበቅኩ ነው ምን ይሰራሉ ሽማግሌዎቹ አንተ አበቃም እንዴ ትዳር ለማግኘት እኮ እንደ ወግ እንደ ባህላችን ሽማግሌ ተልኮ ነው እኮ ወጉ ሀቢቢቲ እሺ አሁን የት ነህ መኪናዬን እያሳጠብኩ ነው እኔ አላምንም መኪና ገዛ አይ ወይኔ በጣም ደስ ይላል ደስ ሲል ምኑ መኪና መግዛት ነው አንቺ ደሞ እንዴ አለቀልስ ቀልድ የመጀመሪያዬ ነው እንዴ? እኔ እንደዚህ እንዳቀልድ ብዙ ጊዜ ነገር ያለው። በቃ ይቅርታ ሀቢብቲ። ስለ እግዚአብሔር አንተ ሂድ ከዚህ። እንዴ ለምን ታባርረዋለህ? ስጣው እንጂ። እሺ ሀቢብቲ እሺ። ና ጌታዬ ና። ስንሰጣው ምን ሆነሻል? እኔ ለኔ ቤቴ ከ500 በታች ስሰጥ አይተሽን ታውቂያለሽ? እኔ ስሰጥ አይቼ ካላቅማ ሰጣ አጣቀማ ትበኝ ይከፋኛል። አብረን ሆነን ለኔ ቤቴ ገጥሞን አያውቅም ነው የሚባለው። እህ ባለፈው አንዱ ሽማግሌ መጥቶ ሲለምንክ መለመን ጀመርኩ ቀይለናት ነው የምናገርልህ አልኩ። ታዲያ እሱ እናቱ ሳታዩ ልመና ጀምሮ ነው? ትልቅ ሰው ያደሉ እንዴ? ሽበትና አርጅና ተጫጭኖት እኮ ነው። ገና 18 አመት ወጣት እኮ ነው። ሙች ቀበሌ መታወቂያ ሲያወጣ ባይኔ በብረቱ አይቻለሁ። የለቁን ሻውን ቶሎን አባይም እየጠበቃችሁ ነው። ይሄው መጣ ሆዲጂ መጣ ሆዲ። እሺ ተሰማለህ? ከሴት ጋር ስልክ ስታወራ የኔ ቢጤ እንደዚህ ቀፋይ መኖሩ ለአንዳንድ ነገሮች ጠቀማለሁ ሞኛቱን። እሺ አሜን በል። አሜን። አው ጎበስ ሂሳብ ስንት ነው? በቂ ነው። የቱ ይሄ አፈራ አባበላ የስ አቲ ሄደዛ ሄድ ወረኛ የታው እንደው ጌታዬ እሺ ካላሉኝ እኔ መቼም ወጥቼ አልሄድም። በእውነት ምን መሰለ ሰውየው በጣም የታወቀ ሰው ነው። በእውነት በአፍሪካ ዋንጫ እንደገና በኢትዮ ጃፓን ጦርነት በሩጫም በባስኬትቦልና በክሪኬትም የራሱ የሆነ ሜዳሊያ ያገኘ ሰው ነው። ይገርሞታል እንዳያት ውጫዊ ውበቷን ተመልክቶ ነው በቃ ፍቅር ያዘው። ውጫዊ ውበቷን ተማርኮ? አዎ ውጫዊ ውበቷ ላይ ተማርኮ ነው። በውጫዊ ውበት ብቻማ ፍቅር አይገለጽም። የግርግዳ ቀለምን ውበት ወዶ ቤት እንደመግዛት ማለት ነው። ተሳስቼ ነው እንትን ነው ውስጣዊ ውበቷን ለማለት ብዬ እኮ ነው። እስቲ ለመሆኑ ምን አለው? የእንቁላል እርሻም አለው። ደሞ የምን የእንቁላል እርሻ? ማለቴ የእንቁላል ማረቢያ ለማለት ነው። ይቅርታ። እሺ ባህሪው እንዴት ነው? በጣም ጭቅጭቅ ይጣላል። በጣም ጭቅጭቅ የሚጠላ ሰው ከመሆኑ የተነሳ ጭቅጭቅ ባለ በጣም በተጨቀጭቀው እሷን ጥሏት ውጪ አድሮ ነው በማግስቱ የሚገባ። አይወድም ጭቅጭቅ። ምን? አረ አይደለም
እንት ነው ተሳስቼ እኮ ነው በጣም ነው ጭቅጭቅ ምወደው ይገርሞታል ጌታዬ ጭቅጭቅ ከመውደድ የተነሳ እግር ኳስ ምትወድ ሚስት ስጠኝላለሁ ምክንያቱም አይ አንዳንዴ ኳስ ሲኖር 90 ደቂቃ እኔ ስለማትጨቃጨቀኝ ኳሱ ላይ ስለምትተኩር ትንሽ ረፍት አግኝቻለሁ ብዬ ነው አገኛለሁ ብዬ ነው እንደው ስጸልይ እንኳን ቀና ብዬ ኳስ ምትወድና መጨቃጨቅ ምትወድ ሴት ስጠይ ብዬ ነው ራሴ ጸሎቴን ምጸልየው ጭራሽ ሙሽራውን አይመጣው አው ምን ያረጋይ ዛሬ ሰው ሽማግሌዎቹ ቀብድ ሰጥቻቸው እሺ ብለው ፍራንክ ተቀብለው አልቀሩብኝም ያሳዝናል በጣም እንደዚህ አይነት ባህል አለ እንዴ በጣም ይቅርታ ራስዋ ናት እኮ ካልመጣለችኝ ስለዚህ ከዚህ በኋላ ለመጠይቅ ጥያቄ በትክክል ትመልሳለህ ደስ ይለኛል አለቃ እንቁላል አርቢ ነኝ ብለሃል አይ ቀደም በተሳስቼ እኮ ነው አርቢ ነኝ ይሁንልኝ ምን ለዛሬ ምን ይቅራል እንቁላል አዘውተረ ተመገባል አልበላ ቆይ ለምን ምን ብዬ ልብላ አልሰሙም እንዴ 16 ብር ገባ እኮ አንዱ እንቁላል ምን ያው ትንሽ ሆዴን ቆረጠኝና ልታከም ሆስፒታል ሄድኩኝ ከዛ ዶክተሩ ምን ቢለኝ ጥሩ ነው አንተ ሰውዬ አዘውትርና እንቁላል ብላ አለኝ እሺ ብዬ ደሞ እንቁላል መብላት ጀመርኩኝ በኋላ ዶክተሩ ትንሽ ጤናው ታወከ ብለው ሲነግሩኝ ወይ እሱም ያከመኝ ሰው ነው ልጠይቀው ይሄ ቤቱ መሄድ ቤቱ ሄዳለው ሽሮ ጋብዞ ላከኝ መካሪ ሽሮ ይበላ እኔ ተመካሪ እንቁላል መበላበት ጉዳይ ፌር አይደለም ብዬ እርግፍ አርጌ ተቆጣኩት ለብር ነው መበላው እሺ ፓስፖርት ሳለ የለኝም ግን ሁሉ ጊዜ ዓለም ላይ እንዳንቺ ያለ የለም ብዬ ስለማሞግሳት ብዙ አስፈልገኝም መጥፎ ባህሪዋስ ምንድን ነው እሱ ምንም የላትም እንደሷ ፍቅር የሆነ የትገኛል ብለው ነው እንደዚህ አይነት ልጅ በኖርች ምን አለ ጋሼ አይ እዚሁ ነው እና እንዴት ነው ሰጡኝ ቢኖርኝና በሰጠው ኖሮ ማለት አልገባኝም ታዲያ ሀቢብቲ ምን ወተናት እኔ ላጽራና ብዬ ነው ጥሮታ ከወጣው 16 አመቴ ነው 16 አመት ሁሉ ወሬ ናፍቆኛል ምን ይቀልዳሉ እርሶ ምን ያወራሉ ሀቢብቲ ማይርሶ ልጅ ናት ቤቶትን ከሩቅ አሳይታኝ አረን ነው የገባሁት ምን አይነት ናቸው ሀቢብቲ የምትባል ልጅ ደግሞ የለችኝ ምንድነው በቃ ካልፈለጉ አልሰጥም ይበሉ ይከልክሉ በዚህ እድሜዎት ለምን እንደም ያዋሹት እንግዲህ እኔን ካላመንክ ቀንጦልባን ጠይቃት ቀንጦልባ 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 ደግሞ አውሽ ምን አይነት ስም ነው አዩቴ እሺ እጅትና እኮ ሀቢብቲ ምን ያው ለሷ እኮ ነው ሽምግልና የመጣሁት ጭራሽ ለኔ ባለቤት ነው ሽምግልና የመጣው ምንም ያወሩት ባለቤቴ ነች ይያሉ ነው ለዛውም የህግ ሚስቴ ነቻ መጣው እዚህ ጠብቀኝ አይሁን ሂድ መሳሪያ ይዞ ሊመጣ ነው አቀዋለሽ ሂድ አንቺ እንዴት ዋሽኛለሽ እሺ ሲደብረኝ ልደበርብኗ እኔ ለመደበረሽ እሺ ስማ አንተ ግን በህግ ትጠየቃታለህ አንድ ፍሬ ልጅ ልታገባ እዚያ ደስማ ደሞ ያው አንላቀቅም ነግሮታለሁ እችን ልጅ ከዚህ በኋላ አንድ ነገር እሺ ግዴለ ደግሞ ንገሮት አይደለም እያንዳንዱ ነገር ለህግ አካል አቅርቤ አስመስክሬ አስፈረድቦታለሁ ምን አለበት እቺን ህፃን ልጅ እንዴ ያለ እቺ ደግሞ ራስሽ እውነትን ቀንጦልራ